أرست زينا قدوس سينودوس لتكتاتاي عصر قناتي قويبتن مدبن ياسم سبا باتلانتنا ولت ببزوه قدوس باترياريكو بكل مغنج عمستاتو تغلسة بسوريا أرثوذكس يايقوبابيت بيتا كريستيان يهند متروبوليتان ينبروت بزو اونا مور باسريوس توماس قداماوي كزي عالم دكام معرفة شو تغلسة بزو عنا باو ليك عنا باباسات يك الدسلاس ينورسين يممار ماستمارنا يماسفافيا يلمات سراوچن قوبنيو سلام تنايستلن يا تاود داتشو هي نوكو ميديا تامل كاشو شاشين دامن سنة باتشو كا نوكو ميديا يلاتون زيناوش ودن نانتادر سالو كا زيناوش شجار ان يدياك اون مولاتن دالونين عبر شون كويو با مجم مريم ار استازينا كدو سينودوس لتكتاتاي اسرق انات يا كوي باتن مدبن ياسب سبا باتلانت ناولت بابزو كدوس اون ماتياس كداموي باترياريك رساليك ار باباس زيتوبيا لكا باباس زاكسوم ويش اجي زمن ورتكلاي مانوتاوي اباتاوي مجلج اتاسات إثيوبيا أرثوذكس توحد بيتا كريستيان كدوس سينودوس يتسطى مغلجة بمنفس كدوس يممرا بإثيوبيا أرثوذكس توحد بيتا كريستيان كدوس سينودوس ملاتا قوائي بعمد هدى تغيزي جهون بفت منفس هاوي عن كزان مس قطر بتوس السعرات بتنقق ومسارات لا تقوايو كتكنت عصر عند كتكنت حياة كانت قبلت شي عصر سبات عامة محر الدرس مدوين ياسب سبا ونسيح كاهد سن بطوات لا تقوايو لولك دي أبهرن عقاج النامري بمادرك سلك الدس بيتا كريستيان منفساوي نامحي براوي عقل قلوت سلام التاني حابت الجد بحقراتشن يتكسط وسلال بت وستاوي النا وجاوي فتنا وج سلاح قر سلام النا عند النت سلا بيتا كريستيان أستل على النا حواري أو تلوكو سلا سولي تشلو دهن النت بصفات بمويايت لبيتا كريستيان النا لحقر يمتقام يهونو وساني وجن أسال فعال بزيهو مسارت عندنيا كتقمت عرات اسكا تقمت زتين ولتش عسرا سوات عمت مرد درس يتا كاهدو على مكف قبائي كإثيوبيا أرثوذكس توحد بيتا كريستيان منبرا باترياريك أربعة سوستينياو أتاك علي يسوكا من فساوي على مكف قبائي تساتا في وجه يقربون قال قبائي نا ياقوام مغلجا بهلوم يأثيوبيا أرثوذكس توحد بيتا كريستيان أحقور سوكت يبجت عامتو يسرا ممريا عندي هون قدس سينودوس وساني أسالفال ሁለተኛ በተለያዩ የሀገራችን አካባቢዎች የተከሰተ ባለው የሰላም እጦት የእርስ በርስ ግጭት ምክንያት የሰው ህይወት እየተቀጠፈ አካል እየጎደለ ማህራብ ማህበራዊ ኑሮ የማህበራዊ ተስስር እየተናደ ሰብአዊ ክብር እየተጎዳ መብት እየተጣሰ በዜጎች ላይ ስጋትና አለመረጋጋት የበዛ ሀብትና ንብረት እየወደመ ስለሆነ
ጉዳዩ አስቸኳይ መፍትሄ የሚያስፈልገው መሆኑ አጠያይቅም። ስለሆነም በጦርነትና በግጭት የመጣ ሰላም የተገነባ ሀገር የለምና በሀገራችን እያጋጠመ ያለውን ችግር ለመፍታት ካለፈው በመማር በጥበብ በማስተዋልና በሰለጠነ አካሄድ በሰላማዊ መንገድ በመወያየት ችግሩ በእርቅ እንዲፈታ ለሁሉም ወገኖቻችን ቅዱስ ሲኖዶስ ጥሪውን በአጽንኦት ያቀርባል። ሶስተኛ፣ አዲስ አበባ ሀገረ ስብከትና በስሩ ባሉ ገዳማትና አድባራት ውስጥ እየቀረቡ ያሉ መጠነ ሰፊ የአስተዳደር ችግሮች እንዲፈቱ ለማድረግ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጀምሮ በአዲስ አበባ ሀገረ ስብከት ጽሕፈት ቤት በክፍላተ ከተሞች ችግር አለባቸው ተብለው በጥናት የሚለዩት አብያተ ክርስቲያናት ላይ የማጣራት ስራ እንዲሰራና ውጤቱ ለውሳኔ እንዲቀርብ በሶስት ብፁዓን አበው ሊቃነ ጳጳሳት የሚመራ ኮሚቴ ቅዱስ ሲኖዶስ ሰይመዋል። አራተኛ፣ የኦሲኤ ቴሌቪዥን ስርጭት የተቋረጠ በመሆኑ በአዲስ መልክ ሁሉንም የአፋን ኦሮሞ ቋንቋ ተናጋሪዎች ማህበረሰብ ባቀፈ መልኩ አገልግሎት እንዲሰጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአፋን ኦሮሞ ኔትወርክ በሚል ስያሜ በጠቅላይ ቤተ ክህነት በኩል ውል ተፈርሞ በአዲስ መልክ የሳተላይት ግዢ እንዲፈጸም ሆኖ አስተዳደሩን በተመለከተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙሃን ድርጅት ጋራ በአንድ ሊቀ ጳጳስና በአንድ ሊቀ ጳጳስና ቦርድ ራሱን በቻለ ስራ አስኪያጅ እየተመራ አገልግሎቱ ከነበረው በተሻለ ሁኔታ ተጠናክሮ እንዲቀጥል ቅዱስ ሲኖዶስ ወስኗል። አምስተኛ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለደቀ መዛሙርቱ የሚሰጠው የምስክር ወረቀት በአድቫንስ እና ዲፕሎማ ዲግሪ የአድቫንስ ዲፕሎማ እና ዲግሪ እንዲሆን ስርዓተ ትምህርቱ ለሚሰጠው የትምህርት ማስረጃ በሚመጥን መልኩ ተሟልቶ ሊኖረው የሚገባው የሰው ኃይል በየዘርፉ ተጠናክሮ ወደ ተግባር እንዲገባ ቅዱስ ሲኖዶስ ወስነዋል። ስድስተኛ፣ የመንበረ ጸባዖት ቅዱስ ሥላሴ ካቴድራል በስነ ሕንፃና በኪነ ጥበብ በዓለም ደረጃ ከፍተኛ አድናቆትና ክብር የሚሰጠው ከመሆኑ በተጨማሪ በማዕረገ ጵጵስናና ፓትርያርክነት የሚሾሙ አባቶች ስርዓተ ሲመት የሚፈጸምበት ጥንታዊና ታሪካዊ ካቴድራል መሆኑን ታሳቢ በማድረግ ለእድሳት ስራው የገንዘብ ድጋፍ እንዲደረግለት ቅዱስ ሲኖዶስ ወስኗል። በተጨማሪም ምእመናን እስከ አሁን እንደሚያደርጉት ሁሉ ለእድሳቱ ስራ አስፈላጊውን ድጋፍ
እንዲያ ደርጉ ቅዱስ ሲኖዶስ ያሳስባል። ሰባተኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሀገራዊ ምክክር ኮሚሽን አብይ ኮሚቴ ስራውን አጠናክሮ እንዲቀጥልና በንቃት እንዲሳተፍ ሁሉንም አህጉረ ስብከት ባቀፈ ሁኔታ የአጀንዳ መረጣና ተሳታፊ የመለየት ስራ እንዲከናወን ሆኖ አብይ ኮሚቴው የስራ እቅዱንና አፈጻጸሙን ለቋሚ ሲኖዶስ እያቀረበ በማስወሰን እንዲሰራ ቅዱስ ሲኖዶስ ወስኗል። በአጠቃላይ ቅዱስ ሲኖዶስ በመንፈስ ቅዱስ እየተመራ ላለፉት ተከታታይ ቀናት በመንፈሳዊና ሀገራዊ ጉዳዮች ላይ ተወያይቶ ተገቢውን ውሳኔ በማስተላለፍ መደበኛ ስብሰባውን በዛሬው ዕለት በጸሎት አጠናቋል። መሐሪና ሁሉን ቻይ የሆነ እግዚአብሔር አምላካችን ለሀገራችን፣ ለሕዝባችን፣ ለሁሉም ለዓለም ሁሉ ሰላሙን እና ፍቅሩን እንዲሰጠን ሰላሙን እና ፍቅሩን አንድነቱን ይስጠን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ጥቅምት 21 ቀን 2017 ዓ ም አዲስ አበባ ኢትዮጵያ። ብፁዓን አበው ሊቃነ ጳጳሳት የቅድስት ሥላሴ ዩኒቨርሲቲ የመማር ማስተማርና የማስፋፊያ የልማት ሥራዎችን ጎበኙ። የህንድ ሜትሮፖሊታን የነበሩት ብፁዕ አቡነ ሞር ባስሊዮስ ቶማስ ቀዳማዊ ከዚህ ዓለም ድካም ማረፋቸው ተገለጸ። በሶሪያ ኦርቶዶክስ ያዕቆባዊት ቤተ ክርስቲያን የህንድ ሜትሮፖሊታን የነበሩት ብፁዕ አቡነ ሞር ባስሊዮስ ቶማስ ቀዳማዊ ከዚህ ዓለም ድካማቸው ማረፋቸውም ተገለጸ። ብፁዕ አቡነ ሞር ባስሊዮስ ቶማስ ቀዳማዊ እንደ ኢሮፓያን አቆጣጠር ሐምሌ 22 ቀን በ1929 ዓ ም ቡቸር ክሩዝ በተባለ የህንድ ግዛት የተወለዱ ሲሆን እንደ ኢሮፓያን አቆጣጠር ከሐምሌ 26 ቀን በ2002 ዓ ም ጀምሮ በሶሪያ ኦርቶዶክስ ቤተ ክርስቲያን ስር የምትተዳደረውን የህንድ ቤተ ክርስቲያን ለበርካታ ዓመታት በሊቀ ጵጵስና መርተዋል። ብፁዕነታቸው በእድሜና በህመም ምክንያት ከቅርብ ጊዜያት ወዲህ እረፍት በማድረጋቸው ምክንያትና ብፁዕነታቸው በእድሜና በህመም ምክንያት ከቅርብ ጊዜያት ወዲህ እረፍት በማድረግ ሕክምናቸውን ሲከታተሉ የቆዩ ሲሆን በትላንትናው ዕለት አመሻሽ ላይ በህንድ ኮቺ በተወለዱ በ95 ዓመታቸው ከዚህ ዓለም ድካም አርፈዋል። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ለመላው ቤተሰቦቻቸው መጽናናትን ይመኛል። ምስጢራዊ ነገረ መለኮት ከኦርቶዶክሳዊ መንፈሳዊነት አንጻር በሚል ርዕሰ ጉዳይ የጥናት ጉባኤ ተካሄደ። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ምስጢራዊ ነገረ መለኮት ከኦርቶዶክሳዊ መንፈሳዊነት አንጻር በሚል ርዕሰ ጉዳይ በትላንትናው ዕለት የጥናት ጉባኤ አካሂዷል። በዩኒቨርሲቲው ጥናት ምርምር ክፍል አዘጋጅነት ምስጢራዊ ነገረ መለኮት ከኦርቶዶክሳዊ መንፈሳዊነት አንጻር በሚል ጥናታዊ ጽሑፍ የቀረበ ሲሆን ጥናቱን ያቀረቡት የዩኒቨርሲቲው የአካዳሚክ ምክትል ፕሬዝደንት ፕሮፌሰር አባ ኃይለ ገብርኤል ግርማ ናቸው። እንዲህ ያለው የጥናት መድረክ በተደጋጋሚ እንዲዘጋጅ የጥናት ምርምር ክፍል ኃላፊው መምህር ግርማ ባቱ ረዳት ፕሮፌሰር ገልጸዋል ሲል የዘገበው የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሕዝብ ግንኙነት ነው። የተወደዳችሁ ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎች ያስደመጥናችሁን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረስ ቆይታ ያደረግኩት እኔ ዲያቆን ሙላት እንዳለው ነበር። ከቀሪዎቹ የንቁ ሚዲያ መርሃግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ቸር ሰንብቱ።